God. Darasi Daniela Steele. Targwami Basi Habdi. Tharaki Amanuela Shagri. Kvil Ant. በሃርቫርድ ዩኒቨርሲቲ ቅጥር ግቢ የኢሊየት ቤት እየተባለ ከሚጠራው ፊት ለፊት የማለዳ ፀሐይ ጀርባቸውን እየዳሰሰቻቸው ብስክሌቶቻቸውን ለጉዞ አዘጋጁ። እናም ሁለቱም ድንገት ቀና አሉ። አንዳቸው ካንዳቸው የሚፈነጥቀውን የፈገግታ ብርሃን በመሻት ወሩ ግንቦት ነበር። የጸደይ ወራት መዳፊያ፣ የወጣትነት የአበባነት ተምሳሌት ግንቦት። እነሱም አፍላ ወጣቶች ነበሩ። በጥቁር ጸጉሯ ላይ የማለዳዋ ፀሐይ ጨረሮቿን ስላሳረፈችበት እንደ ንጹሕ ጥቁር ሐር ሲያንጸባርቅ ይታያል። ዓይኖቹ ላይ ያረፉ ዓይኖቿም በደስታ ብርሃን ይረጫሉ። እንዲያ ብርሃንን በሚረጩ ዓይኖቿ እያየችው ፍንድቅ ፍልቅልቅ ብላ ሳቀች። እሺ የኛ ዶክተር፣ ለመሆኑ ምን ይሰማሃል? ስትል ጠየቀችው። ፍልቅልቅ ሳቋን አቁማ በፈገግታ ጎልታ፣ የሚሰማኝን እንድነግርሽ ከፈለግሽ ሁለት ሳምንት ያህል መታገስ ይኖርብሻል። ድግሬን እስክቀበል ማለቴ ነው አለ። እሱም እንደ እሷው በፈገግታ በርቶ በግንባሩ ላይ ዘፍ ያለውን ነጣ ያለ ወርቃማ የጸጉር ቱባ ራሱን ነቅንቆ ወደ ኋላ እየመለሰ፣ ድግሪ አለች። ብትፈልግ ከነ ድግሪህን ጦሮንጦስ ውረድ። እኔ ያልኩ ስላለፈው ሌሊት ምን ይሰማሃል ነው። ይህንን ብላ እንደገና ፈገግ አለች። ምን እንደሚሰማው ለጠየቀችው ጥያቄ መልስ ከመስጠቱ በፊት ኋላዋን በመቃበት መልክ ቸፍ አደረጋት። ወደር የለሽ ነው አለ ኋላዋን እየተመለከተ። ቀጥሎም የአንቺስ ስሜት እንዴት ነው? ለመሆኑ ለሽርሽር የተረፈ አቅም አለሽ? ይህ ሲሆን ብስክሌቶቻቸው ላይ ወጥተው በየፊናቸው ፔዳል አስተካክለው በመርገጥ ላይ ነበሩ። አንተስ አቅሙ የተረፈ ይመስላል አለች። ይህንን ተናግራ ብስክሌቷን አስነስታ ጥላው ነጎደች። ትንሿን ብስክሌት ከጥቂት ወራት በፊት የተወለደችበትን ቀን ሲያከብሩ የገዛላት ብስክሌት ነው። ብስክሌቷን አስነስታ ጥላው ነጎደች። ከልቡ ያፈቅራታል። ሕይወቱን በሙሉ እሷኑ ሲያፈቅር ነው የኖረው። እሷን የመሰለች ልጅ ጸንሶ እሷኑ ሲያልም እሷኑ ሲያፈቅር ኖሯል። በልቡ ቢጸንሳትም በግዝፍ አካል ካገኛት ከተዋወቁ ግን ይኸው ሁለት ዓመት ሞላ። ከመገናኘታቸው በፊት የእሱም የእሷም ኑሮ የብቸኝነት ኑሮ ነበር። በእርግጥ ድንግል ሆኖ ኖረ ልንል አንችልም። ነገር ግን የሚያገኛቸው ሴቶች ደግሞ ያችን በልቡ የቀረጻትን ሙሉ ብሎ የሚያስባትን ሴት ሆነው አላገኛቸውም። በሃርቫርድ ዩኒቨርሲቲ የከፍተኛ ትምህርቱን ለመከታተል ከኒውዮርክ ስቴት ወደ ማሳቹቴስ ስቴት ከመጣበት ጊዜ ጀምሮ ያለውን ጊዜ ብናስብ እንኳን በዚህ ጊዜ ውስጥ ከተለያዩ ከተሞች ከመጡ ልጃገረዶች ለዓይኑ የገቡለትን ቀርቦ ከማነጋገር አልተቆጠበም።
ነገር ግን ገና የመጀመሪያ ድግሪውን ሳያገኝ ተስፋ ቆረጠ። የመጀመሪያ ድግሪውን ይዞ የማስተርስና የዶክትሬት ድግሪውን ለመቀበል በዚያው በሃርቫርድ ዩኒቨርሲቲ ትምርቱን ቀጠለ። በዚህ ጊዜ ግን ተስፋ ቆርጦ ነበርና ማንኛውንም ሴት አይሞክርም ነበር። እነዚያ ከተለያዩ ከተሞች የሚመጡ ልጃገረዶች ወይ ዕውቀት ወይ ንጹህ ነፍስ ወይ ታማኝነት ይጎርላቸው ነበርና ደጋግሞ መሞከሩን ከንቱ ነገር ብሎ ተወው። የድህረ ምረቃ ትምህርቱን ሲከታተል ሳለ ሁለቱን ዓመታት በዚህ ሁኔታ በብቸኝነት አሳለፋቸው። የሁለተኛው ዓመት መጨረሻ ብቸኝነቱን የሚሰርዝ ነገር አበረከተለት። ገና በአካል ሳያያት ስዕሎቿን ብቻ በማየት ደነገጠ። ስዕሎቿ በቦስተን ከተማ በአንድ አዳራሽ ለኤግዚቢሽን ቀርበው ነበር። ያንን ኤግዚቢሽን ሲያይ ሰዓሊዋ አንድ የተለየ ኃይል እንዳላት ገባው። የመልክዓ ምድር ቅብ ስዕሎቿ በልቡ ውስጥ የጸጥታን ሰላም ፈጠሩበት። እውን ሆኖ የሚያያቸው ሳይሆን ውስጣቸው ገብቶ የሚኖር መሰለው። በስዕሎቿ ላይ ያቀረበቻቸው የሳለቻቸው ሰዎችም በሸራ ላይ በቀለም የተሰሩ ግዑዝ ምስሎች ሳይሆኑ ነፍስ ያላቸውና አብረን እንኑር የሚሉ ሕያውና ተግባቢ ሰዎች ሆነው አገኛቸው። የተለየ ስሜት ተሰማው። ከእነዚህ ሰዎች ጋር በእነዚያ ቦታዎች ላይ የመኖር ጉጉት አደረበት። ይልቁንም እነዚህን ሰዎችና እነዚያን ቦታዎች ከፈጠረችው ሰዓሊ ጋር የመኖር ጉጉቱ የበረታ ሆነ። ሰዓሊዋን ለማየት ፈለገ። የቆዳ ኮት ለብሳ የሱፍ ኮፍያ አድርጋ ተቀምጣ አያት። ወደ ኤግዚቢሽኑ አዳራሽ የመጣችው በቅርቡ እንደሆነ ያስታውቃል። ላቧ አልደረቀም፣ ደክማለች። እንዲያ ደክሟትም የገጽታዋ ብሩህ መሆንና ከዐይኖቿ የምትረጨው ረቂቅ ብርሃን ደምቀው ታዩት። ሲያያት ደነገጠ። ሲያያት ሰውነቱ ተሸበረ። እንዲህ ብቻም አልነበረም፣ ገና እንዳያት ተመኛት። ለሌላ ነገር፣ ለሥጋ ጉዳይ ሳይሆን የእሱ ሊያደርጋት ተመኘ እንጂ። ይህ ስሜት ግን ለእሱ አዲስ ነበር። ማንም ትሁን ማን ከዚህ በፊት አንዲት ሴት አይቶ ወዲያው ተመኝቷት አያውቅም ነበር። ለዕለት የሥጋ ፍላጎት እንኳን ቸኩሎ አያውቅም ነበር። ምንም እንኳን ስሜቱ እንግዳ ቢሆንም ይህ እንግዳ ስሜቱም አላስፈራውም። ያን ዕለት ለኤግዚቢሽን ከቀረቡ ስዕሎቿ መካከል ሁለቱን ገዛ። ያን ዕለት ተዋወቁ። ያን ዕለት ራት ሊጋብዛት እንደሚፈልግ ገለጸላት። እሷም ግብዣውን ተቀበለች። እናም ያን ዕለት ወደ አንድ በጣም ታዋቂ ወደ ሆነ ምግብ ቤት ሄደው ራት በሉ። ሌላው ነገር ግን ቀስ እያለ ነበር የሆነው። እሷ ናንሲ ማክሊስተር ትባላለች። እሱ ደግሞ ማይክል ሄሊያርድ ይባላል።
ወሩ ግንቦት ነበር። እነሱም አፍላ ወጣቶች። ናንሲ ማክሊስተር ገና የ19 ዓመት ጉብል ነበረች። ከማይክል ሄራርድ ጋር ሲተዋወቁ ከሁለት ዓመት በፊት። ናንሲ ለማይክል ልቧንም ሆነ አካሏን በአጭር ጊዜ ልትሰጠው አልቻለችም። የሚቻላትም አልነበረችም። ያደገችው በጓላማታውያን ማሳደጊያ ውስጥ ነበር። አሳዳጊዎቿም መነኩሴዎች ነበሩ። ወደ ማሳደጊያው ወስዳ ያስረከበቻት እናቷ እንደነበረች በስሚ ስሚ ብታውቅም፣ ናንሲ ግን እናት የሚባል ነገር ኖሯት አያውቅም። እናት ትዝ አትላትም። የምታስታውሰው ጭንቀት ጭንቀቱን ብቻ ነው። ቀዝቃዛውን የጓላማታውያን መመገቢያ አዳራሽ። ያ አዳራሽ ዛሬም ትዝ ባላት ቁጥር ይቀዘቅዛታል። የማታውቀው ያለመደቻቸው ሰዎች ጠረን ዛሬም ይሸታታል፣ ያስፈራታል። እንቅልፍ የወሰዳት መስላ አልጋዋ ላይ ተኝታ ትሰማቸው የነበሩ የተለያዩ እንግዳ ድምፆች ዛሬም እንግዳ ሆነው ትሰማቸዋለች። ዛሬም ድረስ ወደ አንድ የማታውቀው ዓለም የተጣለች ብቸኛ ፍጡር የሆነች ይመስላታል። በጠቅላላ ናንሲ አባቴ ወይም እናቴ የምትለው ሰው ሳይኖራት፣ ልጄ ብሎ አቅፎ የሚስም ወላጅ ሳታይ፣ እናት አባት ፍቅር ሳታገኝ ያደገች ልጅ ናት። ታዲያ ይህች ልጅ ምን ሆና ምንስ አድርጋ ለማይክል ሄላርድ በቶሎ ልቧን ከፍታ ትስጠው? የማይቻላት ነገር ነበርና ፍቅሯንም አካሏንም የሰጠችው ቀስ እያለች ነበር። ናንሲ ማክሊስተር ማይክል ሄላርድን እስክታገኝ በነፍሷ ውስጥ አንድ ትልቅ ክፍተት ቦታ እንዳለ አዘውትራ ታስብ ነበር። ያን ክፍት ቦታ ሊሞላ የሚችል ሰው አገኛለሁ የሚል ህልም እንኳን አልነበራትም። ግን አገኘች። ዛሬ ያንን ባዶ ማይክል ሞልቶታል። ዛሬ ያ ባዶ የለም። የኔ የምትለው ሰው አላት። የማይክልና የናንሲ ፍቅር የአንድ ሰሞን ሽርብንን፣ የአንድ ሰሞን የሥጋን ትኩሳት ለማብረድ የታለመ ተራ ፍቅር አልነበረም። አይደለም፣ የእነዚህ የሁለቱ ፍቅር በጠንካራ ስሜት ላይ የተመሠረተ ልባዊ ፍቅር ነው። ይህ ፍቅር ስላለም እሷ በእሱ የተሟላና የተደላደለ አስተዳደግ የበታችነት አይሰማትም። እሱ የእሷን ተራ አስተዳደግ ተመልክቶ እንደ ዝቅተኛ አያትም። በዚህ ፋንታ አንዳቸው ከአንዳቸው አስተዳደግ እየተማሩ የኖሩትንና ከዚያ ኑሮ ያገኙትን ልምድ አዋጥተው በመቀየጥ ውብና እጹብ ድንቅ የሆነ አዲስ ኑሮን ፈጠሩ። ስለዚህ እሷ ለእሱ አዲስ አይደለችም፣ እሱም ለእሷ አዲስ አይደለም። የማይክል እናት ማሪዮን ሄራልድ የማይክልንና የናንሲን ፍቅር ስትሰማ፣ ለየት ካለ ሰው ጋር ፍቅር ሲይዝህ ደግ አይደለም ስትል ለልጇ እንደ ማስጠንቀቂያም እንደ ምክርም አድርጋ ነግራው ነበር። ማሪዮን ነገሯን የጀመረችው ከሆነች ሰዓሊ ጋር ፍቅር ያዘኝ ብሎ ይንዘላዘላል ብለው ነገሩኝ በማለት ነበር። ማሪዮን ያለችውን ትበል እንጂ ማይክል ግን ናንሲን ያውቃታል። ናንሲን ከማፍቀር የበለጠ ነገር እንደሌለም ያውቃል። ናንሲ አፈቀረችው መባል ደግሞ ራሱን የቻለ ጽድቅ እንደሆነ ያምናል። ማይክል ልጅም ጅልም ስላይ